ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች በዛሬው የምሽት ጥንቅራችን ከሀገር ቤት እስከ ውጪ አዳዲስ የተሰሙ መረጃዎችን እናጋራችኋለን። ሐሳብ አስተያየታችሁን በኮሜንት አስፍሩልን። በአፋር ላይ መከራ በስቷል። ከ10 ሰዓት በኋላ በድንገት የቤንዚን መሸጫ ቤት ነው በተባለበት ቤት በድንገት በተነሳው በዚህ እሳት 160 የሚጠጉ ሱቆችና መኖሪያ ቤቶች በእሳቱ ተለብልበዋል ወድመዋል ተብሏል። ቦልዲያ ከምስራቅ አማራ ፋኖ ጋር የተፈጠረውን ውዝግብ ተከትሎ መከላከያ ሰራዊት ለፋኖ ቀጭን ትእዛዝ አስተላልፏል ተብሏል። ይህ ከሆነ በኋላ መከላከያ ሰራዊት ከቆቦ ግንባር መውጣቱ እየተነገረ ነው። በአጠቃላይ ከፋኖና ከመከላከያ ሰራዊት ጋር ተያይዞ በቅርብ ሰዓት የወጡ አዳዲስ መረጃዎችን እናጋራችኋለን። ከውጭ ቭላድሚር ዘለንስኪ የአፍሪካህብረትን ለማነጋገር መጠየቃቸው ተነግሯል። በሩሲያና በዩክሬን ጦርነት በርካታ አዳዲስ ጉዳዮች በዛሬው ዕለት ተሰምተዋል። የሩሲያ ጦር በሙርኮ መንበሽበሹ ተነግሯል። ሩሲያ የዩክሬን አደገኛ የሚሳኤል ስርዓት ስለማውደሟና ሌሎች ከዚህ ጋር ተያያዥ የሆኑ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። በአፋር ላይ መከራ በስቷል። በአፋር ክልል ሰሙራዊ ገለአሊ ወረዳ በድንገት በተከሰተው የእሳት ቃጠሎ በግምት ከ160 በላይ የሚጠጉ ሱቆችና መኖሪያ ቤቶች መውደማቸውን የወረዳው አስተዳደር አሳውቀዋል። የሰሙራዊ ገለአሊ ወረዳ አስተዳደር አቶ ሐሰን ሃንዲ ለአፋር ብዙሃን መገናኛ በሰጡት ቃል የእሳት ቃጠሎ አደጋው የደረሰው ከ10 ሰዓት አካባቢ በኋላ በድንገት ከቤንዚን መሸጫ ቤት በተነሳ እሳት ነው ብለዋል። በዚህ በድንገተኛው የእሳት አደጋ ምክንያት የደረሰው ውድመት ትክክለኛ ቁጥር ወደፊት የሚጣራ ሆኖ በግምት ግን ከ80 በላይ መኖሪያ ቤቶች እንደዚሁም 80 ሊጠጋ የሚችል የተለያዩ የንግድ ሱቆች ሲወድሙ በሰው ሕይወት ላይ የደረሰ ጉዳት እንደሌለ ተገልጿል። በአካባቢው ላይ ከፍተኛ ንፋስ መኖሩና የውሃ እጥረት በመኖሩ ቃጠሎ በፍጥነት ተባብሶ እሳቱን ለመቆጣጠር ስላልተቻለ ከፍተኛ ውድመት መከሰቱን የተናገሩት አስተዳዳሪው ለተጎጂዎቹ አስፈላጊውን ድጋፍ እንዲደረግም ጥሪ አቅርበዋል። ፈጣሪ ምሕረቱን ያወርድልን። ወደ ቀጣዩ መረጃችን ስንተላለፍ ፋኖ ከምሽግ እንዲወጣ ታዟል። ካለፈው እሁድ ጀምሮ ከወልዲያ እስከ ቆቦ ባለው ውጥረት በራያ ቆቦ ግንባር ያለው የምስራቅ አማራ የፋኖ ሰራዊት ቀደም ብሎ ከያዘው የራያ ቆቦ ግንባር ከምሽጉ እንዲወጣ ከመከላከያ ሰራዊት ቀጭን ትእዛዝ ደርሶታል። ከዚህ ጋር በተያያዘ በአካባቢው የመሸጉት የፋኖ ኃይሎች ምሽጉን ከለቀቅን እኛ ራሳችን ወደ አዘጋጀነው ሌላ ምሽግ ነው መግባት ያለብን ቢሉም፣ በመከላከያ በኩል ግን እኛ ወደ አዘጋጀንላችሁ ምሽግ መግባት አለባችሁ የሚል ትእዛዝ እንደተሰጣቸው ሰምተናል። መከላከያ ሰራዊት ፋኖን ለምን እንዲህ ሊለው እንደቻለ ምንም የተሰጠ ማብራሪያ የለም። በቆቦ ግንባር ከህወሓት ሰራዊት 3 ኪሎ ሜትር ርቀት ላይ ከፊት የአማራ ልዩ ኃይል የሚገኝ ሲሆን ከኋላ ፋኖ፣ ከጎን ደግሞ መከላከያ ሰራዊት በስፍራው አሉ። ይህ ከሆነ ከጥቂት ቀናት በኋላ መከላከያ ሰራዊት በራያ ቆቦ ግንባር የነበረውን ሰራዊቱን በሰሜን ወሎ በተለያዩ አቅጣጫ የነበረውንም እንዲሁ ወደ አልውሃ እየሰበሰበ እንደሚገኝ ተነግሯል። በሌሎች ግንባሮች የነበረውን ኃይሉን ሙሉ በሙሉ ወደ አልውሃ ወስዶታል ተብሏል። ባለፈው ቅዳሜና እሁድ ስብሰባ እናደርጋለን አታደርጉም በሚል በወልዲያ ከተማ በተነሳ ውጥረት እና አለመግባባት 4 ሰዎች ሕይወታቸውን ማጣታቸው እየተነገረ ነው። ከዚህ ጋር ተያይዞ የወልዲያ ሕዝብ ከፍተኛ ቅሬታ አድሮበት ቁጣውን ለመግለጽ ሆ ብሎ የወጣ መሆኑ ታውቋል። ሕዝቡ እንዴት ልጆቻችን በመከላከያ ተገደሉ በማለት ቁጣውን መግለጹ ነው የተሰማው። የነበረውን ውጥረት ለማርገብም የከተማው የሀገር ሽማግሌዎችና የሃይማኖት አባቶች ከመከላከያ ጋር ተወያይተን መፍትሄ እናፈላልጋለን በማለት ኃላፊነት ወስደዋል። ጋዜጠኛ ጌታቸው ሽፈራው ስለ ፋኖ በግልጽ መታወቅ አለባቸው ያላቸውን ጉዳዮች በነጥብ ዘርዝሯቸዋል። ፋኖ የራሱን መሳሪያና ስንቅ ይዞ ከጠላት ጋር ሲተናነቅ የከረመ ኃይል ነው። በርካቶች በዚህ ሂደት ህይወታቸውን ገብረዋል፣ አካላቸውን አጉድለዋል፣ ቤተሰባቸው ተበትኗል። በርካቶቹ ቀድሞ እንደጠፋው አንዳንድ ባለሀብት አሊያም እንደሸሸው ባለስልጣን ከሀገር ሸሽተው ሀገር ቤትም ውጭ ሀገርም መኖር የሚችሉ ናቸው። እነምሬ ወዳጆ ሀብት ንብረታቸውን ጥለው ነው ትግል ውስጥ የገቡት። አንድ የለመድነው ክፉ ፖለቲካ አለ። የኦሮሞ ብልጽግና የሆነ አጥፊ ኃይል ላይ ህግ አስከበር ሲባል በአማራ ክልል ላይ ማመጣጠኛ ይፈልጋል። ሰሞኑን እንደ አዲስ ኦነግ ሸኔን እናጠፋለን ብለው ዘመቻ ጀምረዋል። ለኦነግ ማመጣጠኛ ፋኖ ላይ ትኩረት እያደረጉ አካላት እንዳሉ ከዚህ ተነስቶ መገመት ይቻላል። ወሎ አካባቢ እየታየ ያለው ይህን መሰረት ያደረገ እንቅስቃሴ ነው። ኦነግ ሸኔና ፋኖ የተለያየ ዓለም ሰዎች ናቸው። ኦነግ ሸኔ ፋብሪካ ያቃጥላል፣ ፋኖ ፋብሪካ የሚዘርፈውንና የሚያወድመውን ትህነግን እየታገለ ከርሟል። ትህነግና ኦነግ ሸኔ አንድ ሆነናል ብለው መግለጫ ሲያወጡ ፋኖ ኢትዮጵያ ለማዳን ጥሪ ተቀብሎ የዘመተ ኃይል ነው። ይህን የማመጣጠን ክፉ አባዜ ከፋኖ ላይ የሚሰራ ስላልሆነ እንደ ሀገር ክህደት ይቆጠራል። የአማራ ክልል መንግስት ጥርት ያለ አቋም መያዝ አለበት። የአማራ ክልል ባለስልጣናት በየሚዲያው ስለ ፋኖ መልካም ነገር ሲናገሩ ተደምጠዋል። ይህ ግን በተግባር መታየት አለበት። ሲጨንቃቸው የጠሩት ፋኖን ነው። የቀበሌና ወዘተ አመራር ሲሸሽ ፋኖ ሲፋለም ከርሟል። ስለሆነም በዚህ ቡድን ላይ የሚደረጉ ያልተገቡ እንቅስቃሴዎች ሁሉ ጥርት ያለ አቋም ሊያዝባቸው ይገባል።
ችግር ካለ በመነጋገር መፍታት ይቻላል። ህግ አስከብሩ ሲባሉ ፋኖን ማመጣጠኛ የሚያደርጉ አካላት በሚኖረው ግንኙነት የአማራ ክልላዊ መንግስት የሚቀርበውን መምረጥ ይኖርበታል። የሚቀርበው ፋኖ ነው ሲል መክሯል ጋዜጠኛ ጌታቸው ሽፈራው። ከዩክሬን ወደ ተሰሙ አዳዲስ መረጃዎች ስንተላለፍ ቪደርም ዘለንስኪ የአፍሪካ ህብረትን ለማነጋገር መጠየቃቸውን የአፍሪካ ህብረት ሊቀመንበር ሚኪሳል ተናግረዋል። ቪደርም ዘለንስኪ ለህብረቱ ሊቀመንበር ለሴኔጋሉ ፕሬዝዳንት ሚኪሳል ደውለው ሀገራቸው ከሩሲያ ጋር በገባችበት ጦርነት ጋር በተያያዙና በሌሎች ጉዳዮች ላይ ማውራታቸውን አስታውቀዋል። የአፍሪካ ህብረት ዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄዎች ይፈለጉለት ሲል መግለጫ ማውጣቱን ያደነቁት ዘለንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ የትዊተር ገጻቸው ባሳፈሩት ጽሑፍ አስታውቀዋል። አስበው መደወላቸውን ዘለንስኪን ያመሰገኑት ማኪሳል በበኩላቸው ጦርነቱ በራሷ በዩክሬን እና በዓለም ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖ እንዲሁም ጦርነት በንግግር እልባት ሊያገኝ የሚችልበትን መንገዶች ዙሪያ ማውራታቸው ተገልጸዋል። ነገር ግን ዘለንስኪ ህብረቱን ለማነጋገር ያቀረቡትን ጥያቄ ተቀባይነት ስለማግኘቱ የታወቀ ነገር የለም። አፍሪካ አቅሟን በይፋ እንድታሳውቅና ጠንካራ ምላሾችን እንድትሰጥም በአሜሪካ ጭምር ውትወታዎች ሲያደርጉ ቢቆዩ የጸጥታው ምክር ቤት ወረራውን በተመለከተ በድንገት በተሰበሰበበት መድረክ በይፋ ሩሲያን ካወገዘችው ከኬንያ ውጪ እስካሁን ደፍሮ የሞስኮን እርምጃ በግልጽ በአደባባይ ለማውገዝም ሆነ ከዩክሬን ጎን ነኝ ለማለት የደፈረ አፍሪካዊ ሀገር የለም። ቪደርም ዘለንስኪ የአውሮፓ ህብረትን ጨምሮ በተለያዩ የውጭ ሀገራት ምክር ቤቶች ኬቭ ከምትገኘው ቤተመንግስታቸው ሆነው የበይነመረብ ንግግርን አድርገዋል። በንግግራቸውም የብዙዎቹ ሀገራት የምክር ቤት አባላት ቆመው አጨብጭበውላቸዋል። ንግግሩ ስለ ጦርነቱ በማውራት በማግባባትና በማሳመን ሀገራቱን ከዩክሬን ጎን ለማሰለፍ በማሰብ የሚደረግ ነው። እስካሁን የአሜሪካ ህግ መወሰኛ ምክር ቤት ሴኔትን ጨምሮ በአውሮፓ ህብረት፣ በእንግሊዝ፣ በጀርመን፣ በካናዳ፣ በአውስትራሊያ፣ በእስራኤልና በሌሎች ሀገራት ምክር ቤቶች ንግግር አድርገዋል። አሁንም በአፍሪካ ህብረት ንግግር የሚያደርጉበትን እድል የሚያገኙ ከሆነ የህብረቱን አባል ሀገራት በማግባባትና በማሳመን ከጎናቸው ለማሰለፍ የሚያስችል ንግግርን እንደሚያደርጉ ይጠበቃል። ይህ በእንዲህ እንዳለ ሩሲያ አደገኛ የሚሳኤል ስርዓትን አውድሜያለሁ ብላለች። ሩሲያ በዛሬው ዕለት በተካሄደው ውጊያ የዩክሬንን S-300 የተባለን የሚሳኤል ስርዓት ሙሉ በሙሉ እንዳወደመችው ተናግራለች። እንደ ሮይተርስ ዘገባ ከሆነ ሩሲያ አወደምኩት ያለችው S-300 የተሰኘ የሚሳኤል ስርዓት ለዩክሬን በስም ካልተጠቀሰ የአውሮፓ ሀገር የተበረከተላት ነው። ይህ የሩሲያን የመከላከያ ሚኒስትር ዋቢ ያደረገው ዘገባ ወደመ የተባለው ሙሉ የሚሳኤል ስርዓት ኢምፕሮ ከተባለች ከተማ ወጣ ብሎ በሚገኝ ስፍራ ላይ የተዘጋጀ ነበር ተብሏል። ከአየር መቃወሚያ ስርዓቱ ጎን ለጎን 25 የሚያህሉ የዩክሬን ወታደሮችም በሩሲያውያን ወገን በተወሰደው እርምጃ መገደላቸው ተዘግቧል። የዩክሬን ወታደሮች ያልተጠበቀ ምርኮን ለሩሲያ ጦር አስረክበዋል። የዩክሬን ተዋጊ ኃይላት ያለምንም ውጊያ በርካታ ታንኮቻቸውንና የታንክ ጥይቶቻቸውን ያስረከቡ መሆኑን የሩሲያ መከላከያ ሚኒስትር አስታውቀዋል። በዚህም በከርኬቭ ግዛት የሩሲያ ጦር በነበረው እንቅስቃሴ በዚያ ካሉት የዩክሬን ኃይሎች ምንም አይነት ውጊያ ሳያደርግ አዳዲስ ታንኮችን ከነሙሉ ጥይታቸው እንደተረከቧቸው ተነግሯል። በዚያ አካባቢ በነበረው አውደ ውጊያ የተሳተፈው የታንከኛው ቡድን መሪ እነዚህን ታንኮች ለሩሲያ ያስረከቡት የዩክሬን ወታደሮችን አስመልክቶ ሲናገር እጃችን የገቡት ታንኮችና ጥይቶች ገና ምንም ጥቅም ላይ ያልዋሉ አዳዲስ ጥሬ ታንኮች ናቸው ብሏል። የጦር አዛዡ እነዚህን እጃቸውን እስከነ ታንኮቻቸው ሰጡ የተባሉት የዩክሬን ኃይሎች ገና መሳሪያችንንና ኃይላችንን ሲያዩ ነበር ሐሞታቸው ፈሶ መዋጋት የተሳናቸው ሲል ተናግሯል። ውድ የቻናላችን ቤተሰቦች ለሰዓቱ ያልናቸውን መረጃዎች በዚህ አበቃን። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌሎች መረጃዎች እስክንገናኝ ሰናይ ምሽት።